أني سنبش حسين بالله كغراغي زون قمر وردا يتفطر حبت بالمويانه يا عند ورداچنم عند اگر اقفم يا ير نبرت لوط منورون املاكاش نغروچ بزو انتنوچ نغروچ علونا كنزيهم وسط كفتنيا يموقت مچمر وقتون يالطبقه يزناب مبزات يدرق مبزات تلواواج يهونه زناب منور ليلوش دمو يا ያልተጠበቀ ናዳ መፈጠር እንደ ወረዳችንም ያሉ ነገሮች አሉ በመጥቀስም ይቻላል አሁን እንደ ባድ እንደ በርጨድ የተከሰቱ ናዳ የመሪት መሸራተቶችም እንዳገርም እንደ ወረዳችንም ያሉ ነገሮች እዚህ ነገሮች ያው አመላካሽውት ናቸው ከጥቂቶቹ ማለት ነው ከሰተው ያየር ንብረት የመከላከያ ዘዴዎች አሉ ከነዚህ ምን ሰራቸው ስራዎች አንዱ የከፍሽንት አጥራቅምን መጠቀም ያየር ብክለትን እንደሚቀንስ የሚታወቅ ነገር ነውና ይሄ የከፍሽንት አጠቃቀሙ እንዴት ማጠራቀም እንደምንችል አሰራሩ አባከይ ቀበሌ በጥነት ልማት ቡድን ሞዴል የሆኑ አቶ አቂሉ ቤት ሄደን አብረን ለማየት የእናንተ ፍቃደኝነት በአክብሮት ጠይቃለሁ። ازوی سباتو اقیلو ممراتری بی سلامو وهی منفو اندیت ناچو بیتا سا هلو سلام دهنا ناچو لجوش اشی نی اهون زاری اتو اقیلو یمتا هود بابزانیو اون کاهون کایر نبرتگار یتلایو سراوچ کرسوگار سرتنال کایر نبرت چگر منورون یو املاکاش نگروش بزو نگرو چالوم اندنیا یو የሙቀት መጨመር መጨመር አንዱ አመላካሽ ነገር ነው ሌላ ደግሞ ያ ወቅቱን ያልጠበቀ ዝናብ የዝናብ ማነስ የዝናብ መብዛት ወቅቱን ያልጠበቀ ዝናብ መኖሩና በተለያዩ ቀበሌዎቻችን ውስጥ ራሱ ናዳ መከሰቱ የጎርፍ መብዛት እነዚህ ነገሮች አመላካሽ ነገሮች ናቸውና እነዚህ ነገሮች ለመከላከል የምንሰራቸው ብዙ ስራዎች አሉ ከነዚህ ውስጥ እርከብቶች ሽንት አጠራቅመን በዩሪያ ፋንታ የሰጠንበት ሂደት አለ ይሄ የከብቶች ሽንት አጠራቅመን በሰራነው መሰረት سنጠቀም ያየር ብክለትን ይቀንሳል በሚል የሰራነው ነገር አለና እርሶ ከኔ ጋር ሆነው አርሶ አደሮችን ያሰራሩና ያጠቃቀሙን ሂደት አስተምሩልን ፈቃደኛ ነው ወይ ነው የሱ ፈቃደኝነት እጠይቃለሁ አስተምራቸዋለሁ አሳይሻለሁ አብረን እንሄዳለን አብረን አሳይሻለሁ ምን ችግር እሺ አቶ አቂሉ ያየር ንብረት ለውጥ መኖሩን እርሶ እንደ አካባቢውም እንደ ወረዳ አጠቃላይ ሁኔታ የተገነዘቡት ነገር ካለ ቢነግሩኝ ያሁኑ ና የድሮ አይገኝም ለድሮ አይገኝም ምንም ነገር ምግቡ ቪታሚኖቱ ምኑነቱ ይላል አንድ ነገር ያሁን ጊዜ ዝናብ ደሞ በዛን ጊዜ ወቅቱ በጊዜ አሳምሮ ይገባ ነበር አባቶቻችን ራቆታቸው ዘንቡ ተዘነበባቸው ምን ያሉ ዘርቶ ዝናቡ የሰው ማይጎዳም ነበር ምንም ማይረጋ ነበር አየሩ ማይጎዳም ነበር ያሁን ደግሞ ተራየ ሆነዋል አንድ ሳምንት ተዘነበው ሁለት ሳምንት ሶስት ሳምንት ድረስ ምን ተፈትላል ታይዘንብም ይቆያል ድንጋጤ የተተከሎቹ ይበላሻል የተዘራም ይበላሻል ድንጋጤ ህዝቡ ይገባል በጣም ችግር አለ የድሮ ገብስና የድሮ ንብሮ እንጂ አይገኝም ዘሩት ገብስ እንዴ እኔ ያ ገብስ አይገኝም የለም ኪሎም እንኳን አይገኝም ኪሎ 50 ኪሎ 100 ኪሎ ይሆን ነበር በድሮ አሁን ጊዜ አይሆንም በጣም ያሳዝናል ጊዜው አሁን ድንሽ እንተክለዋለን
ተክለን በበጋ ዝናብ ታይዘን ብለን ቶሎ ቶሎ ተክለን ዝናብ እንጠብቃለን። ጭራሽ የተከለው ወድሞ ይቀራል። አንዳንዴ ደግሞ ቶሎ ይገባና ያ ድንች ዝናቡ ይበሰብስበታል። ቢበሰብስነ ክሳራ ይገባል። ይህ ነገር የሆነው አየሩ ነው። አየሩ እንደዚህ ስለሆነ ተለውጧል። አየሩ ስለለወጠ ምን እናድርግ? በዚህ ሁሉ አደጋ ደረሰ። እሺ፣ አቶ አቂሉ በጣም አመሰግናለሁ። በጥሩ እንትን ነው የገለጹት። እያንዳንዱን ተርዘር አድርገው በቃ ካዩት አንጻር ከነበረው ከድሮ ካሁኑም መግለጻቸው በጣም ነው ማመሰግናቸው። የአየር ንብረት ለውጥ መኖሩ ያው ቅድም እንዳልነው የጎርፍ መከሰት፣ ያልተጠበቁ አደጋዎች መከሰት፣ ናዳ ለምሳሌ ናዳ መከሰት፣ የአፈር መሸርሸር፣ እነዚህ ነገሮች ሁሉ ያው አመላካች ነገሮች ናቸው። ሌላው ደግሞ ያው የተለያዩ ምንጮች መድረቅ፣ ወቅቱን ያልጠበቀ ዝናብ ራሱ መዝነብ፣ እነዚህ ምርታማነት ማነስ፣ እነዚህ አመላካሽ ነገሮች ናቸው እና ከዚህ የተነሳ የአርሶ አደሩ ጉዳት ላይ ነው። የምርት መቀነስ አለ፣ የውሃ መድረቅ አለ፣ የውሃ እጦት አለ፣ የከብቶች መኖ፣ የእንስሳት መኖ፣ የሰውም ጭምር ያው የድርቅ የመፈናቀል ችግሮች ሁሉ እነዚህ ነገሮች ጉዳቶች ናቸው። ሌላው ያው የአየር ንብረት ለውጥ ዋነኛ መንስኤዎቹ ወይ የሚከሰትባቸው ምክንያቶች ትልቁ ነገር የህዝብ ቁጥር መብዛት ነው። ሁለተኛ የደን መጨፍጨፍ ነው። ሶስተኛ ደግሞ ያው አላስፈላጊ የሚለቀቁ ጋዞች ናቸው። ሰው ሰራሽ ማዳበሪያ ራሱ ትልቅ አስተዋጽኦ አለው እና እነዚህ ነገሮች ሁሉ የተፈጥሮ ነገሮች አለመጠቀም ትልቁ የአየር ብክለትም ዋነኛ መንስኤ እንደሆነ ያው እናንተ አርሶ አደሮች ልትረዱት ይገባል። አንቺ ያልሽን ትክክል ነው፣ በጣም ትክክል ነው። ዘንድሮ ዝናብ በዝቶ ያየሽ ድንቹ ወደመ፣ በጣም ወደመ። ምንም ያላገኘት አካባቢው ሁሉም አምና ደግሞ እንደዚሁ ድርቅ ገብቶ ምናምን በዝናቡ ችግር ነው። ዝናቡ ነው ዝናቡን ጊዜው ጠብቆ አልዘነበን ጠብቆ አላገኘንም አላመረት። በወቅቱ ተዘነበት ይህ ሁሉ አይመጣም ነበር። አየሩ የተለዋወጠ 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 ሆነ፣ በጣም የተለዋወጠ ሆነ። በጣም ችግር የመጣበት ሰዓት ነው። እኔ እንደዛ ነው። አቶ አቂሉ በጣም አመሰግናለሁ። ያሉ የገጠሙ ችግሮች ምን ምን እንደሆነ በዝርዝር አስቀምጠውልኛል። አሁን ለተከሰተው ለአየር ንብረት ለውጥ መርሶ እንደ ሞዴል አርሶ አደርነቶ ምን ብናደርግ ይሻላል ብለው ያስባሉ? የደረጃ መሬቱ ግዴታ መጠበቅ አለብን፣ በደንብ መጠበቅ አለብን። እርከን መቁረጥ አለብን። እርከን ተቆረጠ ወደ በስርዓቱ መሄድ አለብን። ደኖቹ መትከል በስርዓተ መጠበቅ ይተከልበት ጊዜ ይቆረጥበት ጊዜ አለው፣ ቦታ አለው። ሶስተኛ ከባለሙያዎች ጋር ነው ሁሉ ይሰራ። ባለሙያዎች የመከሩን ነገር እሺ ብለን ተጠቀመን፣ ምንም ነገር የቸገረው ነገር የለም። ይህ ሁሉ እግዚአብሔር ተለመን ጸሎት ታረግ፣ ምንም ነገር አያቅተንም፣ ሁሉ ይሰራል። እሺ፣ አቶ አቂሉ ያው የሰጡኝ ምላሽ በጣም አመሰግኖታለሁ። ቅድም በተነጋገር ነው መሰረት የአየር ንብረት ለውጥ ለመከላከል ብዙ የምንሰራቸው ስራዎች አሉ። እነዚህ ውስጥ አንዱ የከብት ሽንት በማሰባሰብ በአግባቡ በመጠቀም ከአየር ንብረት ለውጥ የሚመጣው ጉዳት መቀነስ ወይም መከላከል እንችላለን። በአየር ንብረት ለውጥ የሚመጣ ጉዳት ለመቀነስ ያው ቅድም ከግብርና ስራዎች ጠቅሰናል፣ ብዙ መንገዶች እንዳሉ ዘርዝረናል። ከነዚህ ውስጥ የከብት ሽንትን አጠራቅሞ መጠቀም አንዱ ነው ብለናል። እንዴት ይከላከላል ለሚለው አንደኛ ያው የከብት ሽንት አጠራቅመን በአግባቡ ከተጠቀምን ምርትና ምርታማነትን ያሳድጋል። አንደኛው እንትን ጠቀሜታው ይሄ ነው። እንዴት ያሳድጋል ስንል መሬት ያው መጀመሪያ የነበረው ጤንነቱ ላይ ይመለሳል። ሽንት ከፍተኛ ጠቀሜታ ስላለው በአየር ንብረት ለውጥ የመጣው ጉዳትን መቀነስ ይቻላል። ሁለተኛው ጠቀሜታው ያው ተለዋዋጭ በሆነው በአየር ንብረት ለውጥ የሚመጣው ጉዳት መቋቋም ይችላል። አርሶ አደሮቹ ግን ከብዙ ነገሮች ማያያዝ እንችላለን። ትልቁ ነገር አሁን የከብት ሽንት የአፈር ጤንነትን
يتأبق على لين بات إنا ينيا ما أفرلا يلم ما سبل ياو تينا ما منو عيرون عيبا قروم يا عير نبرت لو عيبا قروم مرتنا تلقونا غير يا مرتنا متمنة تنيا سد قال ك يتلا يا يعد جوش بيمتو أرسو درم تولوا واجب هنا بعير بكلت يمي مت أقودات ما قاوق أميتشلا شيء سوستنيا لا يا قدم بالنوم سرت عيير بك يمي بكلو جازوتشن يكن سال بلنا لين زوتشن دي تكسر تلو لميلاو አንደኛ ዩሪያ በመንጠቀምበት ጊዜ ዩሪያ በባህሪው ቮለንታይን ነው ይተናል ወደ እንትን ይተናል በዛን ሰዓት ደግሞ ዩሪያ በራሱ የሚፈጥረው ናይትረስ ኦክሳይድ የሚለው ጋዝ ወደ ከባቢ አየር የመትነን ባህሪ ያለው በዛን ሰዓት ነው ጉዳት ያደርሳል የሚለው ሌላ ሁለተኛ አርሶ አደር በተለምዶ የከብት ሽንት በትኩስነቱና አዛባብ ሲጠቀም በራሱ ጊዜ በነዚህ በትኩስ የከብሽንትና አዛባ ላይ ሚቴን የሚባል ጋዝ አለ ያ ሚቴን የሚባለው ጋዝ ወደ ከባቢ አየር የመበከል ባህሪ ያለው እነዚህ ነገሮች ናቸው አሁን ቀደም አካባቢ ላይ የሚበክሉ ጋዞችን እንቀንሳለን ብለን ያስቀመጥነው እሺ ግን እነዚህ በካይ ጋዞች በቀላሉ እንዴት እንቀንሳለን ለሚለው አንደኛ ያው አርሶ አደር የከብሽንት በቀላሉ አሰባስቦ ማለት ነው በመጠቀም ከከብሽንት የሚመጣው ሚቴን ጋዝ በትንሳል ሁለተኛ ደግሞ ሰባሰበ የከብሽንት ዩሪያን ሊተካ አርሶ አደሩ ዩሪያን ሊተካለት ስለሚችል በዩሪያ የሚመጣውን ናይትረስ ኦክሳይድ የተባለው ጋዝ መቀነስ ይችላል የከብሽንት አጠራቅሞ መጠቀም ከአየር ንብረት ብክለት ጋር የሚመጣው ጉዳት እንደሚቀንስ ብዙ አውርተንበታል ቀደም እስቲ እርሶ ያው የከብሽንት እንዴት አጠራቅሞ እና አጠቃቀሙ አያያዙም ጭምር ይንገሩን እስቲ ድሮ እንትን እንዳገኘን አውጥተንበት ነው ነበር እንዳገኘን አፈሰው ነበር እንዳገኘን እንዳገኘን ወዲያ ንበት ነው ነበር አሁን ግብርናዎቹ ታስተምሩን ጀምሮ መጥቼ ይሄን ሰራሁት ሰርቼ ወደ ቦታ አንጥፈት ቦገዝቼ አንጥቼ አስተካክዬ ጀሪካን ቆርጬ ዝግጅ አድርጌ ሳምንት ውስጥ አስቀምጣለሁ እዛ ወስጄ ገልብጬ በሆነ ብቃዎች ገለብጥና አስቀምጣለሁ ታስቀምጥ ወደ ወስጄ ገብስ ጋር ሙከራ አደረኩት ተከብተ ገብስ ይሄው ያው ዳ ገብሱ የበቀለ ይመጣል አዎ አቶ አቂሉ በትክክል ጥሩ ገልጸውታል አርሶ አደር ከዚህ በፊት በተለምዶ ማለት ነው የከብት ሽንትና አዛባ ወዲያውኑ ትኩሱ ነበር የሚጠቀምበት አሁን ግን አሁን ሞዴል አርሶ አደሮች እንደ አቂሉ ሞዴል አርሶ አደሮች መጀመሪያ ያው እንትን የከብት ሽንትና ከውሃ ሽንቱ ጋር ይለያል ጋጣው ላይ ማለት ነው ከጋጣው ላይ ተዳፋት ነገር ነው ተሰርቶ ወደ ውጭ እንዲወጣ ነው ከጓሮ ይቀዱለታል በትቧማ ካይነት ሽንቱና ውሃ ሽንቱና አዛባው ምንም የሚገናኝበት ሂደት የለም ከዛ ራቅ አርገው ከጓሮ በኩል ቆፍረው ማለት ነው በትቦ እየቀዱ በጀሪክን ያጠራቀሙ እንዳይተን ደግሞ ከታች ላስቲክ ነገር ያነጥፉለታል ከላይ ደግሞ ሼድ ይሰሩለታል ከዛ በኋላ እየቀዱ ሲወርድ ጠለል ብሎ ከአዛባ ጋር ሳይደባለቅ ነው ይወርድና ከዛ በኋላ ያቆዩታል ከ15 ቀን በኋላ እስከ ከ3 እስከ 6 ወር ያቆዩት ለዩሪያን ስለሚተካ የከብሽንት በባህሪ የዩሪያን ይተካል ያንን ቶፕ ድሬሲንግ ላይ ይጠቀሙበታል ያንን ጊዜ ከ15 ቀን በኋላ ለምን ቆየ ለሚለው ጥያቄ በባህሪው ትኩስ ሲሆን ደግሞ አሞኒያ አሲድ አለው ያንን አሞኒያ አሲድ በካይ ጋዞች ናቸው መሬቱን ደግሞ እንትን ይላል ሰብሉን ስለሚያቃጥል ያንን ለመቀነስ አቆይተው ነው እንትን የሚሉት የሚጠቀሙበትና አንደኛ ትልቁ ነገር አሁን የከብት ሽንት ዋና ጠቀሜታው ቀድምም ላስቀምጠው እንትን በየና አንደኛ ትልቁ ዩሪያን ይተካል ነው ትልቁ ነገር አርሶ አደሩን ከዩሪያ ወጪ እንትን ይላል የዩሪያ ወጪ ይቀንሳል ያካባቢ የበካይ ጋዞችን እንትን ይቀንስልናል ሌላው ደግሞ ተባይናን በሽታም ያጠፋል ከዚህ አንጻር ብዙ አርሶ አደሮች አሁን ዩሪያን ለመተካት ይሄንን የከብሽንት አጠራቀሙ እንደሚጠቀሙ ያው ቀድም ገልጸውልናል አጠቃቀሙ ላይ በዚህ አይነት ነው ያታውቂሉ የከብሽንት እንዴት እንደሚያዘጋጁና እንዴት እንደሚጠቀሙ አንዴ ቢያሳዩ
ይህንን ልራሳይሽ አልኩሽ። ይኸውና ይህንን ተስር ቆፍሬ ተቤት በኩል ቆፍሬ ወደዚህ አወጣሁት። ወደዚህ አውጬ ትቦ ገዝቼ አምጥቼ ጀሪካን ቆርጬ አስጋጭቼ ይህንን ቆርቆሮ አምጥቼ ከድኜ ስርዓቱ ይዤ ነው እንደዚህ ያደረኩት። የምን እንዳይሸታ ሽታ እንዳያመታ ተስር እንደዚህ አድርጌ ነው የሰራሁት። ተዛም ላይ የወዲሽ ሁሉም አድርጌ እንደገና ስርም ላስቲክ ነው ይለብስ አድርጌ ተዛ ደግሞ የዚህ የሞላው አውጥቼ እዛ ጀሪካን ላይ ገለብጣለሁ። የሳምንት በሁለት ሳምንት ወይ በሀያ ቀን አንት ይሆን የገብስም የባቄላም ያከፋፈልኩ ነው የሰጠው። እሺ፣ አቶ አቂሉ በትክክል ገልጸውታል። ምክንያቱም የሙያው ባለቤትም ናቸው፣ በተግባር ስለፈጸሙት በአግባቡ ገልጸውታል የሚል እንትን አለኝ። እኔ ያው ተጨማሪ ማደርገው ይሄ የከብት ሲሰባሰብ ማለት ነው ከውስጥ ከጋጣው ጀምሮ ነው። መጀመሪያ ያው ከብቶች የሚተኙበት ቦታ ላይ ተዳፋት ነገር ናት፣ እነሱ ወደ ላይ ነው የሚተኙት። ከዛ እበቱ አዛባ ማለት ነው ከላይ ይሆናል፣ ውሃ ሽንቱ ደግሞ ወደ ታች ይወርዳል። ያንን ውሃ ሽንት ደግሞ ተጠራቅሞ ልክ እንደ ቦይ ውሃ መውራጃ ቦይ አይነት ነገር ይሆንና ቀጥታ ወደ እንትን ይቀዱለታል፣ ከስር ማለት ነው ውጭ ለማስወጣት ይቀዱለታል። ቱቦ ይገባል። በቱቦ አማካይነት ወደ ጉድጓዱ ይመጣል። ይሄ ጉድጓድ ደግሞ አንደኛ ነገር አሁን አቶ አቂሉ ቅድምም ጠቅሰውታል፣ ይሄ እንትን ላስቲክ እንዳይተንም ላስቲክ ይነጠፋል። ሌላው ደግሞ ይሄ ሼዱ ማለት ነው ለዝናብም ይከላከላል። አንደኛው ደግሞ ሌላኛው ያው የተቀዳውን ሽንት እንዳይተንም ጭምር ይረዳል ነው። በዚህ ልክ ነው ያው ከቤት ራቅ ብሎ ነው እንትኑ እርቀቱ ቢያንስ ከአንድ ሜትር በላይ እርቀት አለው። ያው ባሉት መሰረትም ይሄ ነው አሰራሩ ላይ በዚህ መልክ ነው እየቀዱ ጥላ ስር እያስቀመጡ በዚህ መልክ በዩሪያ ፋንታም እየተጠቀሙት ነው። በዚህ ጋር ተዛ ተቤቱ ቆፈርኩና ይህንን አምጥቼ ቱቦ አነጠፍኩ። ቱቦ ገዝቼ ትልቁ ቱቦ ነው አሻንዳ ቱቦ አመጣሁ። ተዚህ ተጀሪካን ቆርጬ ጀሪካኑ አስተካከልኩት። ጀሪካኑ ክዳንም አለው እንደገና ሽንቱ ይጠራቀም ከድነዋላ እዚህ የተረፈ ጀሪካን ቲሞላ አውጥቼ እዛ ከምራለሁ። አቶ አቂሉ እንደገለጹትም ማለት ነው ያው ቅድምም አውርተናል ከላይ ጀምሮ ከውሃ ከአዛባ ጋር ከውሃ ሽንትና ከአዛባ በምንም ታምር አይገናኙም። ጥርት ያለ የከብት ሽንት ነው ወደዚህ የሚመጣውና እቺ ፕላስቲኳ ያው ከስር የምትነጠፍ ናት። ምክንያቱም ስርገት እንዳይኖር ማለት ነው። አጋጣሚ ጀሪካኑ ሞልቶ እንትን ቢል ራሱ ስርገት እንዳይኖር የሚነጠፍ ነው። ያው ሌላው ጀሪካኑ ክዳን አለው። ልክ ሲሞላ ሌላ ጋር ጥላ ስር ወስደው ከድነውት ያስቀምጡታል ማለት ነው። ቅድም በጠቀሱት መሰረት ከአስራ አምስት ቀን በኋላ ያው እንደሚጠቀሙት ራሳቸውም አስቀምጠው እዚህ ያጠራቀምኩት እዚህ አምጥቼ ይኸውልሽ እንደዚህ ነው ያስቀመጥኩ። እጠቀማለሁ ወደዛ ይወስድኩ ሳምንት ሁለት ሳምንት ወር ያስቀመጥኩ እንደዚህ ይጠቀምባቸዋል። ዛሬም ያወረድኳቸው አለ እንኳንታች ምን ምንድን ነው ለየትኛው እንትን ነው የሚጠቀሙ? የገብስ፣ የባቄላ፣ የጎመን የሁሉ ነገር እጠቀምበታል። ዛሬ በቃ ጠየቅናቸው ጥያቄዎች ምላሽ ስለሰጡን በጣም አመሰግናለሁ። ያው ስራው በርቱ፣ ቀጥሉበት። አሁን እኔ ቀጥታ ወደ ሌሎች አርሶ አደሮች ጋር እሄዳለሁ። አመሰግናለሁ። እሺ፣ እንግዲህ አርሶ አደሮች ያው የከብት ሽንት በማጠራቀም የአየር ብክለትን መከላከል ከአየር ብክለት የሚደርሰው ጉዳት ለመከላከል እንደሚቻል ሞዴል አርሶ አደር በሆኑ በአቶ አቂሉ ብዛጓሮ አይተናል። ስለዚህ ብዙ ከዚህ ውስጥ ብዙ ትምህርቶችም አግኝተናል። አጠቃላይ ተግባሩንም አጠቃቀሙንም ለምን ምን እንደሆነ ዝርዝር ነገሮች አይተናል። እንግዲህ አርሶ አደሮች እናንተም ዛሬ ባያችሁት መሰረት ተግባራዊ እንድታደርጉ አሳስባለሁ። እንግዲህ አርሶ አደሮች የአየር ንብረት ለውጥ ለመከላከል አዛባና ሽንቱ ሳይገናኝ ቅድም ባየነው መሰረት ማለት ነው አቆይተን ከአስራ አምስት ቀን እስከ ሶስት ወር ድረስ አቆይተን መጠቀም አለብን። ሁለተኛ ያው የከብት ሽንት በትኩስነቱ ስንጠቀም በውስጡ ያሉ
አየ ከባቢን አየር የሚበክሉ ጋዞችን ለማስቀረት የከብሽቱን ቀተን ቢያንስ ከ15 እስከ 3 ወር አቆይተን በመጠቀም አካባቢን ከሚበክሉ ጋዞች መከላከል እንዳለብን ነው። ሶስተኛ የከብቶች ሽንት በማጠራቀም በዩሪያ ፋንታ በመጠቀም ምርትና ምርታማነትን በማሳደግ የአርሶ አደሩን የኑሮ ደረጃም የመሬቱም የጤንነት መጠበቅ አለብን። አራተኛ ያው የከብት ሽንት ስናጠራቅም ከጋጣው ጀምረን የአዛባውና ሽንቱ ሳይቀላቀል በተባለው መሰረት ታዳፋቱን ሰርተን በቱቦ ወደ ጉድጓዱ እንዲወጣ አድርገን ከስር አንጥፈን እንዳይተንም ከላይ ሼድ ሰርተንም በተባዚ መልክ ያዘጋጀ ነው። የከብት ሽንት 15 ቀን በኋላ ካቆየነው በኋላ ለጓሮ አትክልት፣ ለገብስ፣ ለስንዴ እና ለድንች መጠቀም ስለምንችል አርሶ አደሮች በዚህ መልኩ መጠቀም አለባችሁ። አርሶ አደሮች ዛሬ በነበረን ቆይታ ብዙ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በዚህ በርቱ። ለሰጣችሁኝ ጊዜ በጣም አመሰግናለሁ። ቻው። ሰሚ ፎሪ ሰሚ ፎሪ ለሚያጂ